የእግዚአብሔር መንፈስ ወደ አንድ ቤት ይወስደኛል እና ወደዛ ቤት ስገባ የቤተሰቡ ቁጥር 6 ናቸው። አራት ልጆችም አያለው። ከዛ ቤትም እንደገና እግዚአብሔር የተቀባ ሰው አስነሳለው ይለኛል። ደሳለኝ እስቲ አንድ ሰው ጮሆ ቅባት ይበልሲ ወዴት ገባ አምጡልኝ። እስቲ ዛሬ የኔ ቀን ነው በልሲ። ዛሬ የኔ ቀን ነው በልሲ። ታሪኬ ቀየራል በልሲ። ስንት ልጆች ነው ያለው? አራት ልጆች አሉ። ዘርጋጆችን አንቺ ዲቦራ በል። ካቶሮ ባሻ ተራባሳ ዘርጋጆችን ፋሬስ በል። ፋሬስ አለ ልጆች እታሉ ቶሎ ወንልታ ክብር ለኢየሱስ ስለልታችሁ ሰማስ ክብር ወደሳ አሰማለው ለጌታ ወደሳ አሰማለው ለጌታ እኔ ወደሳ ከዛሬ ጀምሮ በልሲ ከኔ ላይ ከልጆቼ ላይ ቀንበር ተሰበረ። ጸጉር ቤት ውስጥ ምንድን ነው መሰራው? አንተ ጸጉር ቤት ነው መሰራው? ለጌታ ክብር አጨብጭቡለት እስቲ ባካችሁ። ተደፈረ ግማዋ ይባል ወጥ ወቀረ ነውት ገላው አንተ ደስ ወጥ ያሸነፈ ወታደስ ከወተነሳ ምላሩ ማታረከ ወደደገደ ወንበሳው ጭራት ማቻታቱ ካላሮሼ መመሰፕላኮረጀነትከ እሲኒ በከዛሬ ጀምረበል እግሮቼ በከፍታ ላይ መሄድ ይጀምራለሁ እንደ ትላንትና በትንሹ ሳይሆን በሰፊው መሄድ ይጀምራለሁ በልሳንደ የገረመ ሊንገሪ ያው ሊንዲቨርሲቲ ከነየ ወጡ ልጆች ሁሉ ወደ መልካም ቦታ ይደርሳሉ ጌታን ያገለግላሉ ከኢትዮጵያ ውጪ ይማራሉ ልዩ ባጀት ክርስቶስ ይመደባል። ከዛሬ ጀምሮ ለዲቦራ ለፋርስም ለበረከቱ ሁሉ ተመድቦላችኋል። አሜን። የታለ በረከት ታላቁ ልጅ ነው። የት ነው ያለው? እዚህ መጣው መሰለኝ። ለጦሶ እዚህ ካለ በረከት የቱ ጋር ያለው በረከት? ለምለምስ አለች? እዚህ አለች። አጅ ለምለም ቶሎ ነው ይበላት። ጦሶ ተዋ ነው
እስቲ አንድ ሰው ጮሆ ኢየሱስ ይበል። እስቲ ኢየሱስ ዘርጋ ወደ ካሜራ። አንቺ ማብራት በላት። አንቺ ማብራት ቶሎ ነው ይበላት። ባለቤትናት አሁን እሷን በኢየሱስም ባርኪያታለሁ። አሁን እንድትፈወስ አስሻለሁ። እላዩ ላይ በሽታ አለ፣ ቀንበር ከላዩ ላይ ሰብሬያለሁ፣ ነፃ አውጥቻታለሁ። አንድ ሰው ጮሆ ኢየሱስ ይበል። እስቲ ኢየሱስ